ዶክተር ብልት ከነበረበት እርዝመትና ቁመት የሚቀንስበት አጋጣሚ ይፈጠራል እንዴ ፕሊስ ብሎ ጠይቋል አንድ ጠያቂያችን። እንግዲህ የወንድ ብልት በተለያዩ ምክንያቶች ቁመቱም ውፍረቱም ሊቀንስ ይችላል ማለት ነው። በዚህ ቪዲዮ ደግሞ አራቱን የወንድ ብልት የሚቀንስባቸው ምክንያቶች እነግራችኋለሁ። እስከ መጨረሻው ተከታተሉ ማለት ነው። አንደኛው እድሜ ነው። እድሜ በገፋ ቁጥር ወደ ብልት የሚሄዱት አርተሪዎች ወይም ደም ቅዳዎች እየጠጠሩና እንደገና ደግሞ የሚወስዱት የደም መጠን እየቀነሰ ይሄዳል። እንግዲህ ብልት ደግሞ በቂ ኦክሲጅንና ምግብ ካላገኘ መጠኑ እየቀነሰ ይሄዳል ማለት ነው። ሌላኛው ደግሞ ብዙ ጊዜ ለረጅም አመት ስንኖር ብዙ ኢንተርኮርስ ይኖረናል ማለት ነው። ሌላም ትራውማ ወይም አደጋ ሊደርስበት ይችላል። እነዚህ ማይክሮ ትራውማዎች ደግሞ ጥቃቅን ጠባሳዎችን በማምጣት ብልት እንደዚሁ ሽሪንክ እንዲያደርግ ወይም መጠኑ እንዲቀንስ ሊያደርግ ይችላል። ስለዚህ አንደኛው መንስኤ እድሜ ነው ማለት ነው። ሁለተኛው መንስኤ ደግሞ ፓይሮኔስ ዲዚዝ ይባላል። የብልት መጣማም። የብልት መጣማም ብልት ወደ ጎን፣ ወደ ላይ ወይም ወደ ታች ከሚገባው በላይ ከ30 ዲግሪ በላይ ከተጣመመ እና በጎን በኩል ወይም በተጣመመበት በኩል ድድር ያለ ነገር ካለ ያም ፓይሮኔስ ዲዚዝ እንለዋለን። እሱም ጠባሳ ፈጥሮ ብልቱ ሽሪንክ እንዲያደርግ ወይም መጠኑ እንዲቀንስ ያደርጋል ማለት ነው። ሁለተኛው መንስኤ ፓይሮኔስ ዲዚዝ ነው ማለት ነው። ሶስተኛው መንስኤ ደግሞ ውፍረት ነው። ከመጠን ያለፈ ውፍረት በተለይ ሆድ አካባቢ፣ እዚህ አካባቢ እና እዛ ፑቢክ ኤሪያ አካባቢ የፋት መጠን በጣም ሲጨምር ብልቱን ወደ ውስጥ ይደብቀዋል ማለት ነው። ይሄም ቀና ብለው ሲያዩ አንዳንዶቹ የለችም እኮ ይላሉ እና እስኪያስደነግጣቸው ድረስ ብልታቸው እዛ ውስጥ ተቀብራ ልትኖር ትችላለች ማለት ነው። ስለዚህ ይሄም አንዱ ምክንያት ኦቤሲቲ ወይም ከመጠን ያለፈ ውፍረት ነው ማለት ነው። በመጨረሻም በአራተኛ ደረጃ ደግሞ በምክንያትነት የተቀመጠው ፕሮስቴት ሰርጀሪ ነው፣ ወይም ደግሞ ራዲካል ፕሮስቴቴክቶሚ የምንለው አለ። የፕሮስቴት ካንሰር ማለት ኖርማሊ ወንዶች እድሜያቸው ሲገፋ ፕሮስቴት የተባለ እጢያቸው ይተልቃል፣ አንዳንዴ ወደ ካንሰርነት ይቀየራል። እሱ ያ ካንሰር ሲወጣ አብሮ ነርቮች ስለሚጎዱ ብልት ደግሞ እንዳይቆም ያደርጋል ማለት ነው። ብልት ካልቆመ እንደ አጠቃላይ ብልት ኦክሲጅንና ምግብ የሚያገኘው በሚቆምበት ሰዓት ነው። ልብ ካላችሁ ደግሞ ማታ ማታ ከ3 እስከ 5 ጊዜ ይቆማል ማለት ነው። በዚህም ብልት ኦክሲጅንና ምግብ ያገኛል። በዚህም የተነሳ ያለው ንጥረ ነገር በበቂ ሁኔታ ስለሚያገኝ ጥሩ ሆኖ ይቀጥላል ማለት ነው። ነገር ግን በነርቭ ህመም ምክንያት ወይም በፕሮስቴት ሰርጀሪ ምክንያት፣ በእድሜ ምክንያት፣ በኮሌስትሮል ምክንያት የደም ስሮቹ ሲጠቡ የሚሄደው ኦክስጂንና ንጥረ ነገር መጠን ይቀንሳል። በዚህ በሚቀንስበት ጊዜ ደግሞ በተዘዋዋሪ ሽሪንክ ያደርጋል ማለት ነው። ሌላኛው ለረጅም ጊዜ ደግሞ ካልተጠቀምነው ብልት ማይቆም ከሆነ ሌሊትም ማይቆም ከሆነ በራሱ እኛም ማንጠቀመው ከሆነ ኢሬክታይል ዲስፋንክሽንም ካለ እንደዚሁ ብልት ቀጥ አይልም ማለት ነው። ብልት ቀጥ ካላለ ደም ቅዳ ማለትም ደምን ከልብ ወስዶ ወደ ብልት የሚያደርሰው ኦክሲጅንና ንጥረ ነገሮችን የሚያደርሰው በደንብ አያደርስም ማለት ነው። በዚህ ምክንያት ሽሪንክ ያደርጋል ወይም ዲስዩዝ አትሮፊ ካልተጠቀምነው ያው እየሞሸሸ ይሄዳል እንደማለት ነው። ስለዚህ እነዚህ ዋና ዋና መንስኤዎች ናቸው ማለት ነው። ይሄን ቪዲዮ ለብዙ ወንዶች ላይክ አድርጉላቸው፣ ሼር አድርጉላቸው ማለት ነው።